በኢትዮጵያ በነበረው ግጭት አካል ጉዳተኞችን እንደሰላይ በመቁጠር በተፋላሚ ኃይሎች ላማ ተደርገው እንደነበር ተገለጸ በሰሜኑ የኢትዮጵያ ክፍል በነበረው ግጭት የተነሳ አካል ጉዳተኞችና የአእምሮ እድገት ውስንነት ያለባቸው ዜጎችን ተፋላሚ ኃይሎች ለማድርገዋቸው እንደነበር የሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ተናግረዋል እንደ ዶክተር ዳንኤል ማብራሪያ በግጭቱ ተሳታፊ በነበሩ አካላት በኩል በአካል ጉዳተኞችና የአእምሮ እድገት ውስንነት ያለባቸው ዜጎች ላይ የተለያዩ ጥቃቶች እንዲሁም ግድያ ሲፈጸምባቸው ነበር ብለዋል በዚህም አካል ጉዳተኞችን እንደሰላይ በመቁጠር ተፋላሚ ታጣቂዎች የሰ መብት ጥሰትና ግድያን ሲፈጽሙባቸው እንደነበርም ገልጸዋል ኮሚሽነሩ ይህንን የተናገሩት የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን የተመሰረተበትን 25ኛ ዓመት ክብረ በዓል ባከበረበት በዛሬ ውለት ነው ኮሚሽኑ በኢትዮጵያ ያለውን ለአካል ጉዳተኞች ተገቢውን ትኩረት ያለመስጠት ችግር ለመቅረፍ ና ማንኛውንም አይነት ሰብዊ መብቶቻቸውን ለማስከበር እንዲሁም ጥያቄዎቻቸውን ለመመለስ ከሴቶችና ማህበራዊ ጉዳዮች ሚኒስትር ጋር የህግ ማዕቀፍ እያዘጋጀ መሆኑን ዶክተር ዳንኤል ተናግረዋል